ሰላም ሳቆር እንዴ ነህ? ሶፎን ያሰብ ይባላል ስፖርተኛ ነኝ እና የማዕድ አምባሳደር የማዕድ ሚልስ ብራንድ አምባሳደር ፊትነስ ከሆነ ፊትነስ እንደ ጀነራል ከሌላ ሰዎች ጋር ያለህን ሪሌሽንሺፕ ይጨምራል ኢንተራክሽን ይጨምራል አካባቢ ያሉት ሰዎች ፖዚቲቭ እንዲሆኑና ከፖዚቲቭ ሰዎች ጋር እንድትውል ያደርጋል ስፖርተኛ መሆን አለባት እና በትንሹ ቢሆን የውድድር ዓለም ልታውቅ ይገባል ምክንያቱም ማንም ሰው አይችልህም ተቆራጭ እና ዳቦ ቆሎ We're not as tough as